ብዙ ነገር አቃለሁ ብዙ ማለት ይችላል። ይትባረክ የምትባል አሮጌ ሰውዬ ክብርህን ጠብቀህ ተቀመጥ። ምንም የምታመጣው ነገር ስለሌለ እኔ ሙዬ መስደብ ከፈለክ እኔም ብቻ ከህዝብ አናት ላይ ወረድ። አንተ ሞራል በምን ሞራል ኖሮህ ነው የጎንደርን ህዝብ የምትሳደበው? በምን ሞራልህ ነው ህዝብ የምትሳደበው? ሆዳም ናቸው ባንዳ ናቸው ነው አይደል ያልከው? እንዳንተ ያለ ባንዳና ሆዳም አለ እንዴ? ምን አደረክ? አንተስ ከኢሃፓ ጀምረህ ምን አደረክ ለኢትዮጵያ ህዝብ? እስኪ ንገረኝ እስኪ ምንድን ያደረከው? ሶሻል ሚዲያ ላይ እኩያ አይደለሁም መጀመሪያ አንተ ትወልደኛለህ ልንገረህ። ሲተውህ የማታውቅ ይህንን መንጋ የምትነዳው መንጋው አንተ ጋር አብሮ ሲያብድልህ በቃ ልክ አማራ ነጻ የምትዋጣ ትመስላለህ። አማራን አታውቅም። የት አባክ ነው የምታውቀው? ሲጀመር አማራ የሚባለው ማህበረሰብ አታውቀውም። ያንን ማህበረሰብ ያለውን ስብዕና አታውቅም። እናንተ ወርዳችሁ የምታወርዱ ምን አይነቱ አሮጌ ሽማግሌ ነው? ከኔ አራኔ ልጅ ነው የምሆነው። ኧረ በእናትህ በኢሃፓ ዘመን የኖርክ ሰውዬ የኢህአዴግ ዘመን ሰው ጋር አብረት ትጨማለቃለህ ደግሞ እንዴ? ምን አባታችሁ ያርጋችሁ ያ ህዝብ? እዛ ጋር ሂዳችሁ ደግሞ አብራችሁ ስታጠበጥቡ የነበራችሁ ስለ እሬቻ አያገባችሁም። እሬቻ ማንም የፈለገው ሰው ያክብር። በሰላም እንዲጠናቀቅ ብቻ ነው እኛ የምንፈልገው። ሰላም እንዲጠናቀቅ ነው የምንፈልገው። ማመን ያለማመን መብት ነው። ያ እኔንም አይወክለኝ ሌላውንም የማያምነውን ሰው አይወክልም። መብት ነው። እኔ ራሴን ሃይማኖት ስለማከብር የሰው እንዲነካ አልፈልግም። ኢትዮጵያን የምንፈልጋት ኢትዮጵያን ሰላማን የምንፈልግ ከሆነ እያንዳንዱ ኢትዮጵያ ውስጥ ድንጋይ አመልካለሁ ካለ ያን ድንጋይ እንዳመልክ ፍቃድ ልንሰጥ ይገባል እንጂ እኛ ከልካይ አይደለንም። ምን አገባህ አንተ? ሲጀመር አንተ እምነት አለ ወይ? እምነትን ስታውቀው እኮ ነው። አንተ ነጋዴ ነህ። እኔ የማውቀው የኢትዮጵያ ኦርቶዶክስ አማኝ አደብ ያለው ነው። እንዳንተ ያለ ዝርክርክ አይደለም እኔ የማውቀው። ሲጀመር አንተ ምን ታውቃለህና ጋላ ብላ እየተሳደብክ አንተ ማነህ? አንተ ማነህ? መጀመሪያ እኔ ነኝ የምቀርበው ወይስ አንተ ነህ የምትቀርበው? እስኪ እንነጋገር እንዴ። እኔ የታውቂችው እኔ የታውቂያቸው ሲጀመር እንደ ኢትዮጵያ ነው እኔ የማውቀው ማንኛውንም ቢሆን የታውቄህ። አንተ አሮጌ ሽማግሌ ማለት ነው። አድርሱልኝ፣ በእውነት አድርሱልኝ። ከጎንደር ህዝብ ላይ ወረድ በል። እኔም አለቅህም። አንተም ስትጮህ ዩቱብህን መነገጃ ታደርገዋል። እኔም አለቅህም። ግን አሮጌ ሽማግሌ ማለት ነው። መነገር ስላለብህ ነው። ልጆችን አሳድግ። መጀመሪያ ስነ ስርዓት። የአማራ ህዝብ ማለት አማራ ማለት ስብዕና ያለው ማለት ነው። ስብዕና አለው። መጀመሪያ አማራ ማለት ራሱ አማራ ማለት ስብዕናን ያስተምርሃል። አባትና ወልዶ ሲያሳድግ አለው አስተዳደጉ እንዴት እንደሆነ ቀጥቶ እንዴት እንደሚያሳድግ የታቀናለህ የታቋለህ። ያንን ህዝብ ልነግድበትና ጥቅም ስላገኘህበት ነው የገባህበት። ለማያት ታጠን፣ ለማያት ተናገር። ገባ? የአማራ ህዝብ ተሳዳቢ አይደለም። ተሳዳቢ ያደረጋችሁት እናንተ እንኩሮች ውጭ ያላችሁት እንደነ ሞጣ ቀራኒዮ ያላችሁ እናንተ ናችሁ። ያንን ህዝብ ተሳዳቢ አስመስላችሁ በሌላው ብሔር እንዲጠላ ያደረጋችሁት እንከፎች። ደግሞ ወጥቶ ጎንደርን ህዝብ ሲሳደብ ይውላል እንዴ? የጎንደር ህዝብ ባንታፍ አንተ በአንድ ጥፊ ነው ደርግሞ የሚጥልህ ያወጣት ማለት ነው። አይደለም መሳሪያ ለአንተ ሊተኩስ ቀርቶ የታው በቅ ታውቀዋለህ። የታኩትና መጀመሪያ አፍህን እንድከፍት ያደረገህ ያ ህዝብ ነው። አፍህን አፍነህ እየተገረፍክ የቁልቁል እየተዘቀዘቅ ሽንት ሲሸናብህ በየስሩ ቤት የነበርክ ሁሉ ዛሬ ወጥተህ አፍህን ጎንደር ህዝብ ላይ ትከፍት ትውላለህ። እያንዳንድህ ማንንህም አይደለም እያንዳንድህ ከእስር ቤት የወጣህ በሙሉ ሽንት ሲሸናባችሁ ነበር፣ ጥፍራችሁ ሲነቀል ነበር፣ ተዘቅዝቀህ ስትገረፍ ነበር። ያንን ፍርሃት የገረሰሰን ማህበረሰብ ልትሳደባፋችሁ እዛ ገብታችሁ ስታጨበጭቡ የነበራችሁ ላይክ ስታደርጉ የነበራችሁ እያንዳንዳችሁ ስላየዋችሁ ነው። ምድረ መርዛ ምን አባታችሁ ያድርጋችሁ እንዴ? ስትከበሩ አታውቁም እንዴ?
ስነ ስርዓት ያለው ማህበረሰብ ነው። እናንተ ጋር ወርዶ የሚወርድ አይደለም። እንኩሮች ከእናንተ ጋር አብረን ከእናንተ ጋር ምን እንድናብድ ትፈልጋላችሁ? ከእናንተ ጋር እንድንመላለስ ትፈልጋላችሁ? ሲነቋችሁ ሲተዋችሁ መተው አለባችሁ። በቃ ትተናችኋል እኮ። የራሳችን መንገድ አለን። ያ ህዝብ የሚጠቅመውን ራሱ ያውቃል። በቃ የማንም ተለጣፊ መሆን አንፈልግም። መብታችን ነው። ምድረ እንኩሮ ስነ ስርዓት ሲኖራችሁ እንዴ! ነገር እኮ ትተናችኋል። ገዳይነት ሽሩር የምትሉ በቃ ገዳዮች ናችሁ። እናንተ ገዳይ ናችሁ። ገዳይ ማህበረሰብ አይደለም፣ ግለሰቦች አሉ። አዎ አምነንበት እንታገላችኋለን። እንዴ አፍ አውጥቶ ይሄ አሮጌ ሽማግሌ የጎንደር ህዝብ ባንዳ ነው፣ ባንዳነቱ እንደዚህ ነው እንደዚህ ነው፣ ከመከሌ ከከሌ ጀምሮ ከከሌ ጀምሮ ባንዳስ እንዳንተ ያለ ሽማግሌ ቶርቶራ መኪና ውስጥ የሚያድር ሰካራ የህዝብ ብር እያጭበረበረ የሚበላ እንዳንተ ያለ ነው ባንዳ ማለት። ሰርቶ የሚበላ አይደለም ባንዳ ማለት። ነገሩ ምን ትሉ የኛ ወጣት መሳሪያ ተሸካሚ እንደሆነላችሁ ትፈልጋላችሁ? ሰርቶ ተለውጦ እንዳሳያችሁ አትፈልጉ? ካሁን በኋላ የለም ቶርቶራ። በጣም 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 ልንገራችሁ፣ ካሁን በኋላ አይደለም ኋላ ሄዳችሁ እዛ ጋር ለምታጨበጭቡ እንኩሮች ነው እየተናገርኩ ያለሁት። ለዚህ ለቶርቶራ ሽማግሌ አይደለም። የቶርቶራ ምንም የሚያመጣው ነገር የለም። ምክንያቱም የሚፈልገው ገንዘብ መሰብሰብ ነው በሚስኪን ህዝብ ስም። እናውቃለን እናውቃለን። ባህር ዳር ላይ ሲመጡ ገንዘብ እርዱ ብሏል። በተለይ በተለይ ወሎ ወሎ ሄደው ለሰፈሩ ከኦሮሚያ ክልል ተፈናቅለው ለሄዱ ሰዎች ብዙ ብር ሰብስቧል። አንዷ የደሴ ልጅ ብቻ ሰላም የምትባል ልጅ ብቻ 1000 ብር ነው የሰጠችው። 1000 ብር 1000 ዶላር እንዴ! 1000 ብር ስላችሁ በኢትዮጵያ እንዳይመስላችሁ። እጅግ ብዙ ልጆች ብር አውጥተዋል ጎፈንድሚ ከፍቶ እጅግ ብዙ ሰዎች በእኔ ባንክ አካውንት አስገቡልኝ። ጉደኛ እኮ ነው። በእኔ ባንክ አስገቡ ብሎ የሚልክ እኮ ነው። የት አደረግከው ተብሎ ሲጠየቅ ኦሮሚያ ክልል ውስጥ ባንዲራ የአረንጓዴ ቢጫ ቀይ ብዙ ስለማይያዝ ያ እንዲገዛበት ልኬዋለሁ ነው ያለው። ጎንደርሳ የተባለውን አላክም ወይ ሲባል ዳቦ እንዲገዙበት ልኬላችኋለሁ ነው ያልከው። ዳቦ ይጥፋኔ አባቴ አምላክ። ደግሞ የቶርቶራ ሽማግሌ ጋር አንድ ላይ ሄዳችሁ ጎንደር ስትሳደቡ አታፍሩ? አታፍሩ? አንቺ ኩበት ለቃሚ ሁላለች መነን ምድረ ኩበት ለቃሚ አታፍሩም? ጎንደር ስትሳደቡ ቅሌታሞች፣ ቅሌታም እኮ ናችሁ። ልንገራችሁ፣ የአማራን ትግል አፈር ዱሜ ያበላችሁ፣ የአማራን ህዝብ ያዋረዳችሁ፣ የአማራን ህዝብ ከሌላ ማህበረሰብ የነጠላችሁ እርኩሳን። በቅድሚያ ሳህን ማጠብ እወቁ። መጀመሪያ እንሽቃ ሙላ ምድረ አሙካ ሞራል የላችሁም የጎንደርን ህዝብ መስደብ። ኢትዮጵያ ነፃ ያወጣ ነው አይደለም አማራ ነው። የት አባታችሁ ታውቁትና ደመቀ አንድ ጥይት ባይተኩስ ሁልሽም በየምድጃ ውስጥ ነበርሽ። ለማያቅሽ ታጠኝ ላይክ ማድረግ የምትፈሪ ነበርሽ። ምድረ አሙካ ላይክ ማድረግ። ዛሬ ከየት አምጥታችሁ ነው እናንተ ጀግና የሆናችሁት? አናቃችሁም እንዴ? 9 ዓመታችን ሶሻል ሚዲያ ላይ እኮ ላይክ ማድረግ የምፈሪ እኮ ነበርሽ እያንዳንድሽ። ላይክ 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 ለማድረግ አንድ የጨረቃ ቤት ይታወቅብኛል እያላችሁ የምትፈሩ እኮ ነበራችሁ። ሙርነን ባይ እነማናችሁ እናንተ? ዛሬ ከየት መታችሁ ነው እናንተ ነፃ አውጪ? ዛሬ እናንተ ከየት መታችሁ ነው ጀግናንን ባይ? ከየት መታችሁ ነው? ጀርበል ማንሽ አትበል ቆፍ ሄዳውላ ውጣ ከዚህ። እናቃችኋለን። የዛሬ 5 ዓመት የት ነበራችሁ? ዶክተር አብይ ከመጣውላ በኋላ የተኮለኮልሽ ኮልኮል ነሽ እኮ እያንዳንድሽ።
ለነገሩ አንዳንዶቹማ አግብተውን ቤተ መንግስት እናገባቹ እና ያስገባቹአለ ስለተባሉ ያን ጥበቃ ነው ዘበኞች ለማያቀፉ ታጠን ጎንደር ላይ አፍሽን መከፍጪ እያንዳንድሽ ዝም ስንላችሁ ጠፍተን አይደለም ትተነው አይደለም ትተናችሁ አይደለም እስኪ እንለፋው ብለን ትተን ነው አ ጊዜው አይደለም ጊዜው የጸሎት ጊዜ ነው የዱዓ ጊዜ ነው መድረ ኮልኮሎ ለማያቃችሁ ታጠኑ ለማያቃችሁ የት ነበራችሁ የት ታቁትና ህዝቡን የት አባታችሁ ታቁትና ይህ ቶርቶራ ሽማግሌ ጋር ሆናችሁ ስትጽፉ የነበራችሁ ልክ ነው ጋሽ የትማረክ ልክ ነው የጎንደርን ህዝብ እየሰደብሽ ልክ ነው ትያለሽ መድረ ጭቅቅት ወረድ ከጎንደር ህዝብ ላይ ወረድ አልኳችሁ ልክሽ ነው እያንዳንድሽ ማጥበሽ ሴተዋችሁ ወቁ እንዴ ፖለቲካችሁን እዛው አጨማልቁ ኮበለቃን ሁላ አለች መነን እዛው በማታውቁት እኮ ፖለቲካችሁን እዛው ተንቦጫረቁ ህዝብ ላይ ግን ወረድ ናን ቆሻሻዎች ለእንትን ለማለት የወልቃይትን ጉዳይ ለማጥፋት ነው የምትመጡት። የወልቃይት ጉዳይ የጎንደር ህዝብ ጉዳይ ነው። አትታለል። ይመለሳል ወልቃይት። ባለቤት አለው። የጎንደር ህዝብ ባለቤቱ ነው። ወደ ግዛቱ ይመለሳል። ስለዚህ አትልፉ። ተግባባን? መሪ እንደማስገደል አይደለም። መሪን ታንኮል ሰርቶ መሪን እንደማስገደል አይደለም። ምድረ ዳፍንታ ለማያቃችሁ ታጠሩ። በአማራ ህዝብ ስም ነግዳችሁ ገንዘብ ሰብስባችሁ እናምባቸውን እንዳስገደላችሁ ሁሉ ዛሬም ትዳዳላችሁ። ባናታችሁ ተተከሉ። ባናታችሁ ጎንደር ላይ ካሁን በኋላ ማንም መጥቶ የሚጨፍር የለም። የራሳችንን ጉዳይ እንዳናወራ፣ የራሳችንን ችግር እንዳንፈታ፣ በራሳችን ችግር ላይ እንዳንጠመድ። እናንተ ደግሞ የቤት ስራ ልትሰጡን ትፈልጋላችሁ። ምን አገባችሁ? እኔ ማንንም አላውቅም። ተግባባን? አለው ባለቤት አለው። አትጨነቁ። የማያስጨንቀው እንዳያስጨንቃችሁ። እናንተ እኮ አንዴ በእንትና ሄዱ መክቱ። በየአቅጣጫው ለሚመጣባቸው ችግር ተጋፈጡ። የራሳችሁን ማለት ነው። ድርጅት አፍራሹ ማን ነው? የጎንደር ህዝብ አፍራሹ የጎንደር ህዝብ ነው። አብንን እዚህ ደረጃ ያደረሰው ማን ነው? የጎንደር ህዝብ ይመሰርታል። ለእናንተ ለሆዳሞቹ ያስረክባል። ችግሩ እዛ ላይ ብቻ ነው። ድርጅት የምታፈርሱት ውስጥ እየገባችሁ ከህወሓት በላይ እነማን ናችሁ? እናንተ አማራንን ባዮቹ ደግሞ ጋሽት ባረክ ጋር ሄደው ሲልክ ሰከሱ። እዛ ጋር ጎንደርን ሲሳደብላችሁ አሁን ጋሽት ባረክ ልክ ነህ ምድረ ሰካራም፣ ለምን ከሱ ጋር ትሄጂም ታዲያ? ያንዳንድሽ ጋሽት ባረክ ሞራል የለህም። ካሁን በኋላ የመናገር ሞራል የለህም አልኩ። ወንድ ናችሁ። ካሁን በኋላ ጎንደር አንድ ሰው ብትናገሪ ወንድ ነች። ወንድ እያንዳንድህ ማለት ሴት ሙኝ ወንድ እናያለን። ምድረ ላንጌሳ ዝም ሲሏችሁ የተፈራችሁ መስሏችሁ ነው እንዴ? አይደለም እኮ ጊዜው አይደለም። ጸሎት ዱዓ የምናደርግበት ነው ብለን ነው ረጋ ያልነው የተውነው። ብዙ ነገር እያየን የምናልፈው ፈርተናችሁ አይደለም። ሶስት ሰዓት ከምናምን ቁጭ ብሎ ሲሳደብላችሁ አብራችሁ ትሳደባላችሁ። እንፉቆ እኔን ተሳደብ፣ ቶርቶራው እኔን ተሳደብ፣ ችግር የለም።
ተርተራው ሽማግሌው ማለት ነው። እኔ ሙይን ሳደብ ግለሰብ ነኝ። እኔ የጎንደርን ህዝብ አልወክልም። እኔ አልወክልም። ወክያለሁም ብዬም አላውቅም። ግን አፍህን እዛ ህዝብ ላይ ከፍት። እኔ መብትህ ነው፣ እንደፈለግህ ሳደብ። የፈለከውን አይነት ስም መስጠት ትችላለህ፣ አይለጠፍብኝምና። ያንን መልካም ህዝብ ግን ላንተ የሞተልህ ላንተ ግንባሩን የሰጠ ለአማራ ህዝብ አይደለም ለኢትዮጵያ ህዝብ ግንባሩን የሰጠ ማህበረሰብ ግን ደምህ ደሜ ነው እያለ ሲጮ ደሙን ያዘራልህን ግን ድርጅት ስታቋቁም እየሄድክ የምትልከሰከሰው ጎንደር ህዝብ ውስጥ ነው። ደግፈኝ እባክህ እያልክ ስትርመጠመጥ የምትውለው የኢትዮጵያ ፖለቲከኛ እያንዳንድ እዛ ህዝብ ውስጥ ነው። ይህን ስትል የምትውለው ግን ዛሬ ልትሰድበው ሃይማኖት ተገን አድርጋችሁ የምትሄዱ ጎንደር ላይ ፖለቲካ ተገን አድርጋችሁ የምትሄዱ ጎንደር ላይ ገደል ግቡ። እያናናችሁ ባናታችሁ ተተከሉ። ህዝቡን ለቀቅ። እናንተ እንደፈለጋችሁ ህዝብ እንደ ህዝብ አይሰደብም። ህዝብ ላይ እንደፈለግ ልታላግጥ አችልም። ከእናንተ በላይ ምላስ አለን። ከእናንተ በላይ ምላስ አለን። የሚገርማችሁ ነገር ግን ህዝብ አከብራለሁ። ህዝብ እንደ ህዝብ መስደብ አልፈልግም። ሲያከብሯችሁ መከበር አለባችሁ። ምድረ ወርደኛ እዛ ጋር ሄዶ ደግሞ ያጨበጭባል እንዴ? ልክ ነው ይላል እንዴ? ጎጠኛ የሚለው እኮ ጎጠኛ የሆነ ሰው ነው። ስለ ጎጥም የሚያስበው ጎጠኛ የሆነ ሰው ነው። ሲሰደብ ያ ማህበረሰብ ሲሰደብ ስነ ስርዓት ያላለ እዛ ጋር ሄዶ ላይክ እያደረገ እየሳቀ እየተሳለቀ እኔን እዚህ ጋር መጥቶ ጎጠኛ ቢለኝ አልሰማውም። ኬሻ ምን ልታደርጉን እንደሆነ ይገባኛል። ምን ለማድረግ እንደፈለጋችሁ ይገባኛል። በጎጥ ለይታችሁ አይደል እንዴ እናማቸውን ያስገደላችሁት? አይደለም ወይ ጥርሰ ፍንጭቱ ጸይሙ እያላችሁ ስታስገድሉ የነበረው እናንተ አይደላችሁም ወይ? አይደላችሁ እንዴ? እና እኔ ነኝ እንዴ? እናንተ አይደላችሁ እንዴ? ሰብስባችሁ ገንዘብ ልካችሁ ያስገደላችኋቸው? እንዴት ባቻና ጋብቻ እንዴት ስልጣን ላይ ይመጣል ብላችሁ ፈርጣ እያላችሁ ስትሳደቡ የነበራችሁ ዛሬ በአማራ ስም ልሸብቡና ልታታልሉ ገደል ግባ ባናት። ይቅርታ ወጥተህ እስካልጠየቅህ ድረስ እያንዳንድ ሶሻል ሚዲያ ላይ ያላችሁ አንኮላ ሁሉ ማለት ነው፣ ወጥተህ ያንን ማህበረሰብ ይቅርታ እስካላላችሁ ድረስ ስትሰድቡት የነበራችሁትን ማህበረሰብ አንድ እንኳ የጎንደር ልጅ አንድ እንኳ ሰድቧችሁ አያውቅም። አንድ እንኳ በድሏችሁ አያውቅም። ነገር ግን ለምን አየናቸው ብላችሁ ሶሻል ሚዲያ ላይ ያለ ትሳደባላችሁ፣ ምሁር ትሳደባላችሁ። እየመረጣችሁ ጎንደር ይሁን ማለት ነው፣ እየመረጣችሁ ማለት ነው። አንኮላ ናቸዋ፣ ማሰቢያ የላችሁ ድሃ ናቸው፣ የአእምሮ ድሃዎች ናቸው። ይትባረካ ሂደህ ስታዳም ትሳደበው መልካም ሰው ነኝ ብለህ ልታወራኝ ነው እና እዛ ጋር ላይክ ስታደርግ የነበርክ ሁሉ እዛ ጋር ስታጨበጭበ የነበርክ ሁሉ እና መልካም ነኝ ልትለኝ ነው? የጎንደር ፍቅር አለብኝ ብለህ ልታወራ ነው? ነጋዴ እንደነ ቶማስ ያላችሁ ነጋዴዎች ታስሮ እንኳ የማይታረም ለነገሩ ሌሎቹ የሚጠቀሙብን እንደናንተ ያለን ላንጌሳ ይዘው እኮ ነው እንደናንተ ያለው። ዛሬ ደግሞ እንደዚህ ወጥተው አማራን መሳደብ ራባክ ያርግ መድረክ ይሻ የራሳችሁ ጉዳይ ዛው እንደምትፈ እንደፈለጋችሁ ሁን። ነገር ግን በአማራ ስም ሆናችሁ ጎንደርን መስደብ አይቻልም። እኔም አጥረገርጋለሁ። አንተም ትወጣለህ፣ የቱ ትሰራለህ፣ እኔም እንደዛው። መድረክ ይሻ እድሜያችሁ ይገድባችሁ፣ እድሜ ይገድባችሁ። ጃር በልውጣ እዚ ምድረ ኬሻ ውጣ ከዚህ በእናት ዶማ ደግሞ እኮ ልክ በቃ እንደ እንትን ማለት ነው። እናንተ ልታስተባብሉ ጎጠኛ ምናምን ጎጥማ እናንተ ናችሁ። አቻና ጋብቻ ያባምቻ ጋብቻ ያላችሁ ያንን ጦጣ ማለት ነው እንትን ውስጥ ተቀምጦ ጫካ ነኝ ይላል። ሆቴል ተቀምጦ ማለት ነው፣ የሆቴሉን በር ላይ ተቀምጦ ማለት ነው።
እንደዛ ሲል አራ ይባልም። አረ የጎንደር ህዝብ ይምራ፣ ምንድነው ችግሩ? ግለሰቦች ናቸው። የጎንደር ህዝብ በሙሉ ሊመራ አይችልም እኮ። ከጎንደር የወጡ ግለሰቦች ናቸው የሚመሩት። ምን ችግር አለው እንኳን አላችሁ? አሁን ልክ ነህ የኛ ጀግና። አይ የአማራ ነጻ አውጪ ቶርቶራ ደገፋችሁ፣ አስገደላችሁ። መልካም ሰዎችን አስገደላችሁ። ዳግመኛ ማግኘት የማትችሉትን የአማራን መሪዎች አስበላችሁ። የዋሃዎቹን እየተጠቀማችሁ እናንተ እኮ እንኳን እናንተ እኮ አትጠቅሱም። እናንተ ማ ላንጌሳ ምድረ ጅልጥ። ያ ደግሞ አልገርም ብሎ ዛሬ ደግሞ ጎንደሬን በሙሉ እንደዚህ ጠቅልሎ ሲሳደብ አብራችሁ እዛ ትጨፍራላችሁ። እያንዳንድሽ ኩበለቃም ያለ እያንዳንድሽ እንትያያለን። ወደፊት የሚቀጥል ነው። ዝም ብሎ እንደዚህ የምናልፋችሁ ምናምን መስሏችሁ ከሆነ ተሳስታችኋል። ኢትዮጵያ ብሎ ሲወራ አይ እነሱማ ኢትዮጵያ ብሎ ካሉማ በቃ ግን እንትና ናቸው፣ ኢዜማ ናቸው፣ አዴፓ ናቸው። እንደዚህ ስም የምትለጥፉት ማለት ነው ሌቦች፣ ነጋዴ ስለሆናችሁ ነው። ስም የምትለጥፉት አጭበርባሪዎች ስለሆናችሁ ነው። ያ ማህበረሰብ የሚበላላችሁ ገንዘብ የምታገኙ ከዛ ስም ስታወጡ ስለሆነ ነው። የአማራ ህዝብ ነጥሉኝ ከሌ ነጥሉኝ ከሌ ነጥሉ ብሏችሁ እኮ ሰጥቷችሁ አይደል? ነገር ግን ልመና የምታገኙት በስሙ ስነግዱ ስለሆነ ነው። የት አባታችሁ ያውቃችኋል ሲጀመር? ስለዚህ ይትባረክ የምትባል ቶርቶራ ይድረስህ። እሺ እንገናኛለን ደግመን ማለት ነው። አንተም ንቀኝ፣ እኔም አሳያለሁ። እኔን እንደፈለክ አድርግ፣ እንደፈለክ ጻፍ፣ ፎቶዬን እንደፈለክ አድርግ፣ ፖስት፣ ተሳደብ። ህዝብ ላይ ግን አፍን ስከፍት ከሰማ አሁንም አለቀህም፣ አሁንም አለቀህም። እንደ አንቱ ማለት ክብሬ አልቋል። እንደ አንተ ያለ ወራዳ ሊከበር አይገባም። ህዝብ ነው የሰደብከው በአደባባይ ማለት ነው። ተው አይደለም ያሉህ፣ አይሆንም አይደለም ያሉህ፣ አሳደብ አይደለም ያሉህ፣ አው ልክ ነህ ነው ያሉህ። ነገረኛ የሆንክ ልጅ ውጣ ከዚህ። ለማንኛውም ለይትባረክ አድርሱልኝ። ይትባረክ ይሄ ነው መልሴ። ሌላ የለኝም። እኔ ከአንተ ጋር የሚያገናኝ ነገር የለም። ፖለቲካ ያገናኘኝ፣ እኔ ፖለቲከኛ አይደለሁም። ምን አያገናኘኝ? ምንም ያገናኘኝ ነገር የለም። ድንበር አያገናኘኝ፣ ጉርብትና አያገናኘኝ፣ ምንም አያገናኘኝ። ነገር ግን ህዝቤን ከነካ አለቀ። ሳክራ መኪና ላይ ለምታድር ሰውዬ አንተ ዝቅ ብለህ ያንንህ ማህበረሰብ የምትናገርበት ሞራል የለህም። አንተ አፍህን የምትከፍትበት ለነገሩ ልጆችን ያላሳደግ ልጆችን በትናር እንዴ ያሳደግከው ለልጆች ያልሆንክ ለህዝብ ልትሆና የኛ የዋህ ማህበረሰብ ዝም ብሎ አብሮ ይከተልሃል እንጂ እኔ እንዳንተ አይደለም። እኔ እንዳንተ ቅልቅል ማለት እኔ ቅልቅ በነገራችን ላይ ይቅርታ አድርጉልኝ፣ ቅልቅሎችን እየጠለዋችሁ አይደለም። ወዳችኋለሁ፣ አከብራችኋለሁ። ኢትዮጵያውያን ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። ነገር ግን እኔ እንደሱ አይደለም። እሱ ከእንትና የተወለድኩኝ ተዘበር አርቄን የተወለድኩም ብለሃል። እኔ አይደለም የተናገርኩት፣ አንተ ነው የተናገርከው። ነገር ግን ልጆችህን በደንብ ያላሳደግ ልጆችህን በትነህ ያሳደግ ለሌላ ማህበረሰብ ልጠቅም አይደለም። ስለዚህ ወረድ ከህዝባችን ላይ። የጎንደርን ህዝብ አታውቀውም። አማኝ ማህበረሰብ ነው ያለው፣ ጀግና ማህበረሰብ ነው ያለው፣ አገር ወዳድ ማህበረሰብ ነው ያለው። ኢትዮጵያን አንከብክቦ መምራት የሚችል ህዝብ ነው ያለው። የመይሳው ልጆች ናቸው ያሉት፣ አሁንም የሱ ዘሮች ናቸው ያሉት። ኢትዮጵያን አንድም ቀን ለደቂቃ ረስተዋት የማያውቁ ናቸው። ዛሬም እኮ ጉድ ያስባሉት በሰንደቁ አድምቀው እነሱ ናቸው። ውጡ፣ ከዚህ ውጡ ብያለሁ እኮ። በነገራችን ላይ እዚህ ጋር ያላችሁ ውጡ አላልኳችሁ? ስለዚህ ይትባረክ የምትባል ሰውዬ አፍህን ዝጋ። ማንም የሚተው የለም። ማንም እንደዚህ ዝም ብለን በእንደዚህ አይነት ምናምን ኖ
ትጠፋለህ ከሶሻል ሚዲያ ላይ ልንገር፣ ትጠፋታለህ። አረ ዳዊቴ አንተ ብትናገር ያምራል። እውነቴን ነው የምልህ። አንድ ሽማግሌ አለ በእናትህ፣ በጣም አናዶኛል። በውስጥ እነግርሃለሁ። አንድ ቶርቶራ ሽማግሌ አለ፣ ላሳያችሁ። ቆይ በእውነት ላሳያችሁ፣ የሚለውንም ላሰማችሁ። ምድረ ሰካራም ሰካራም መኪና ውስጥ የሚያድር እኮ ነው። ጎንደርን የሚሳደበው ጎንደር ክብር ያለው ሰው ነው። ልንገራችሁ፣ ጎንደር ሄዳችሁ የምታውቁ ናችሁ የምታውቁት። ያንን መልከ መልካም ሰው ያንን ህዝብ የምታውቁት ሄዳችሁ የምታውቁ ናችሁ። ስለ እነ ዳዊት ተናገሩ በአላ እናንተ ብትናገሩ ያምርባችኋል። ያንን ፍቅር የሆነ ህዝብ ብትናገሩለት ያምራል። ቶርቶራል ውጭ ሀገር ከወጣ እኮ እድሜ ልኩን የጨረሰ የበሰበሰ ሽማግሌ እኮ ነው የሚናገረው። አማራው ኢትዮጵያዊ ነው። አማራው የሰለሞንን ድርጅት ያፈረሰ ማነው? የእኛ ድርጅት ሞገድ አማራ ድርጅት ማን ያፈረሰው ብሎ ተናገረ። የእኛ ድርጅት በደዌ አፈረሰ። ሁለተኛ ነገር ከአንተ የማይጠበቅ ነው። ለሚስፒክ ነው ወይ ገስፌ? እኔ በጣም አከብራል፣ በጣም አከብራል። ሰውን ራይ ትክል ማንህ የምትታገለው ለየት ባረቃ ለራስ በአዴንን የሚያክል ቆሻሻ የአማራ ጥላት ማናት? አማራ በአዴን እኮ መናገር ትችላለህ። አባደን ስላደቀ መናገር ትችላለህ። ለምን ይመስልሃል? ለምን ይመስልሃል? ጎጃምና ጎንደር በቃ ሌላ ውሸት አሰባሪዎች፣ ውሸታሞች። ይሽ ተላላቀይራ ስትወይ አሁንም እየት ላገር ሰው ምኖረው ህሊናዬ እኔ ከኢትዮጵያዊነት ሌላ ምንም የለ። አማራ ብዬ የምጮኸው የስ በአማራነት ወገኖች ያልቀዋል። የስ የስ ግን አማራን ያስገደለ ጎንዳ ወያኔ ያስገቡ። ለማንኛውም ይሄ ነው ሰውየው። አውቆ ነው ጎጃምን ጨምር ያደረጋት፣ አውቆ ነው። ሌላውን ማዳመጥ ትችላላችሁ ፔጁ ላይ ገብታችሁ። ጎንደርን ነበር ሲሳደብ የነበረው። ጎጃምን ይሳደብ እያልኩ አይደለም። አሁንም ልክስክስ አሮጌ ሽማግሌ ስለሆነ ይህ ዥልጥ ሽማግሌ ማለት ነው። አሁንም ይሳደብ እያልኩ አይደለም። የጎጃም ህዝብ ለእኔ ጠላት አይደለም፣ በፍጹም። የጎጃም ህዝብ ሲሰደብ አሁንም ቢሆን ያው ነው። አልፈልግም ማንም እንዲሰደብ፣ እንደ ህዝብ ማንም እንዲሰደብ ፈቃደኛ አይደለሁም። ነገር ግን አውቆ ነው ይችን ጎጃምን ጨምር ያደረጋት። የጎንደር ህዝብ ሆዳም ባንዳ ነው ብሏል። ይሄ አሮጌ ሽማግሌ ማለት ነው። እንተያያለን፣ እሱም ስድቡን ይቀጥል፣ እኛም እንተያያለን። ይህ ጅባብ ቶርቶራ ማለት ነው። አድርሱልኝ፣ በእውነቴ ነው የምላችሁ፣ አድርሱልኝ። ይህ ቶርቶራ ሽማግሌ የጎንደርን ህዝብ አያውቀውም። ሳያውቅ ነው እየተሳደበ ያለው። የእሱ ስድብ ብቻ ሳይሆን እኔ ገርሞኝ የወጣው ሶሻል ሚዲያ ላይ
እሱ ጋር ሄደው አው ልክ ነህ ጋሽ ይትባረክ ሲሉ የነበሩ ሰዎች ናቸው። ኢትዮርቶራ ማለት ነው። በቅድሚያ እኮ ራሱን የማያጠቁ በስካር የሰከረ በመጠጥ የሰከረ በሲጋራ የሰከረ ሰው ነው። እኔ የሚገርመኝ አማራ ነን፣ ስለ አማራ ነው የምንጨነቀው፣ ስለ አማራ ነው የምንጮኸው የሚሉ ሰዎች እዛ ጋር ሄደው ከሱ ጋር ሲሰድብላቸው፣ ህዝብን እንደ ህዝብ ሲሰድብላቸው እሰየው ብለው የሚቀበሉ ሰዎች ነው እንጂ እኔ ይህ የቶርቶራ ስራ ምንም አይደንቀኝም። እኮ ዳዊት እሱን አይደል እንደ የሚለው በጎንደር ላይ የመጣማ አይደለም፣ ጎንደር ተወልዶ ያደገ ሌላውም ያውቃታል። መጠየቅ ትችላላችሁ፣ እንደነ ዳዊት ያለን ስለ እናንተ መናገር አልችልም። በነገራችሁ ላይ የማከብራችሁ ዳዊቴ በጣም ነው የማከብራችሁ፣ ከናባቶቹ የኢትዮጵያ መሰረቶች የኢትዮጵያ በቃ የኢትዮጵያን ባህል እስካሁን ድረስ ጥላችሁ ያልሄዳችሁ እጅግ ድንቅ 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 የጋሞ አባቶቻችን አሁንም ዝቅ ብዬ አከብራችኋለሁ። እኛም የምናምነው ያለውን ኢትዮጵያ ውስጥ ያለውን ነገር እውነታውን ነው እየተናገር ነው የምንሄደው። ጎንደርን እናንተ ለምታውቋት ሄዳችሁ ላያችኋት እንደናንተ ያለ ይመስክርላት። እንደነዚህ ያለ ሽማግሌ ቶርቶራ ዲሲ ተቀምጦ የሚለፈልፍ አይደለም ጎንደርን የሚናገረው። ጎንደርን እኔ ሙዬ ካጠፋው እኔን መሳደብ መብታቸው ነው። የፈለጋችሁት ዛሬ አይደለም ድሮ ከቪዲዮ ጋር የውሸት ቪዲዮ ስታቀናብሩኝ ፎቶን ስታበላሹ ስዘቀዝቁ ምንም አይመስለኝም። እሙዬን ነው እና የምትናገሩት ማለት ነው። እባክህ እኔ ትናንትና አብይ አመጣኝ አይደለም ታቦኛላችሁ ሶሻል ሚዲያ ላይ ያን አይደለም ለኔ ያ አይደለም እኔ እንደፈለጋችሁ። ነገር ግን ጥና ዣም ሽማግሌ ማለት ነው። ነገር ግን ህዝብን አትንኩ። ህዝብን ማንም መልካም ህዝብ፣ ይሄንን አማኝ ህዝብ፣ ይሄን ደግ ህዝብ፣ ይሄን ጀግና ህዝብ፣ ይሄን ኩሩ የምትኮሩበት ነው። ኢትዮጵያ የሚኮራበት ህዝብ ነው። ኢትዮጵያ ልኮራበት የሚገባ ህዝብ ነው። ማንንም አይነካም እኮ ማንን አይነካ ማን ላይ አይደርስ። አገር አፍርሶ አይል አገር ቁረጦ አይል ምን አይል ምድረ ጥና ዣም ከህዝቡ ላይ ለቀቅ። ግለሰቦች የምናደርጋን ነገር ማህበረሰቡን አትወክልም። ማህበረሰባችን ደግ ህዝብ ነው። ማህበረሰባችን እጅግ መልካም አማኝ ህዝብ ነው። ምድረ ጥና ዣም ደግሞ ያልበቃ ብሏቸው በስድብ ደግሞ ያውን ቪዲዮ ሰርተው እኮ ያውን ቪዲዮ ሰርተው በጎንደር ላይ የመጣ ባይኔ ላይ የመጣ እንነጋገር። ኢትዮጵያን እንደምወዳት በሙሉ ኢትዮጵያን በጣም እንደምወዳት በሙሉ ማለት ነው ንፍጤን ጠርጎ ያሳደገኝን ማህበረሰብ ወደዋለሁ። ይግባችሁ የአእምሮ ድሃዎች፣ አማራን ነፃ እናወጣለን፣ አማራን እንወዳለን፣ የአማራ ህዝብ ችግር አንፈልግም፣ አማራ እንዲፈናቀል አንፈልግም። አንድ አካል አማራ መሰለኝ እኮ የጎንደር ህዝብ። የጎንደርን ህዝብ እያሰደብክ ቁጭ ብለህ እዛ ጋር አረጋሽ ትባረክ ትክክል አይደለም አለን የሚያልክ እዛ ቁጭ ብለህ እናባቸውን እንግደል ብለው ሶሻል ሚዲያ ላይ ዘመቻ ሲዘምቱ አረ ይሄ ትክክል አይደለም የጎንደርን ህዝብ ያስቀይማል ብለህ ሳትል ቁጭ ብለህ እያስገደልክ አንድ አማራ ነው ብትል ታዲያ የማን አሽሞኝ አሽሞን ማኝ የማን ቀጣፊ የማን አታላይ? እኛ ብቻ ካልቆረስ ነው እኛ ብቻ ሁሉን ነገር ካላደረግ ነው እኛ ብቻ ካላደረግ ነው ሁሉን ነገር እኛ ብቻ ካልዘፈንበት እኛ ብቻ ካልጨፈርን በቃ በእኛ እኛ ብቻ እናድርገው ብቻ ብላችሁ የምትዳዱ እኮ ጉደኞች ጅራታሞች ናቸው። ምን አባታችሁ ታመጣላችሁ? እኔ እንደ ማህበረሰብ ማንንም አልነካም። ነገር ግን እንደ ግለሰብ ስትጨማለቁ ስላየዋችሁ ነው። ጎንደር ሲነካ ካላመነ፣ ጎጃም ሲነካ ካላመነ፣ የሸዋ ህዝብ ሲነካ ካላመነ፣ የወሎ ህዝብ ሲነካ ካላመነ፣ አማራ ነኝ ብለህ ልዶልት አትዳዳ። ቀጣፊ ሁላ ናችሁ፣ አጭበርባሪዎች ናችሁ። ለእናምባቸው መኮንን ያልሆናችሁ ለማን ልትሆኑ ነው? እናንተ እኮ አረመኔዎች ናችሁ። ራሳችሁ ቀረባችሁ። ታማኝን ስትናገሩ ራሳችሁ ናችሁ የቀረባችሁ። ህዝብ እንዳይረዳ ነው ያደረጋችሁት። ማህበረሰባችሁ ከችግር እንዳይቃለል ረሃቡን እንዳይቀርፍ ነው ያደረጋችሁት። ረሳ መስሏችሁ ምቀኛ
ምቀኞች ናቸው። ምቀኝነት በቃ በምቀኝነት የተሞላችሁ ጥላቻችሁ አለቀ። በቃ ጥላቻችሁ ልክ እና እኔ እኮ ፋሲል ግንብ ሲፖሰት ተናዳችሁ፣ አምባቸው ሲፖሰት ተናዳችሁ፣ ታማኝ ሲፖሰት ተናዳችሁ፣ የጎንደር አክቲቪስቶች ሲፖሰቱ ተናዳችሁ፣ የጎንደር ምሁራኖች ሲፖሰቱ ተናዳችሁ። ታዲያ ምንድን ነው የሚሻላችሁ? ምንድን ነው የሚሻላችሁ? የትኛውን አማራ ነው ታዲያ የምትፈልጉት? የእናንተ ሰፈር የእናንተ ሰፈር ብቻ ነው። እና ታዲያ ስለ ራሳችን ስንጮህ ታዲያ ምን አናድዳችሁ? ቀጣፊዎች ነው ይህ ጋሽ ኢትባረክ ጋር ሄዳችሁ አይዞ ስትሉ የነበራችሁ በሙሉ እያንዳንድሽን አይችሻለሁ፣ ፖስትሻለሁ፣ ሁልሽን እያንዳንድሽ ፖስትሻለሁ። ወንድ ነሽ ሴት ፖስትሻለሁ። እናያለን እናንተ ጋር ተጨምረን እናንተ ጋር ተጨምረን አሁን እንደ ኢትዮጵያ እንደ ኢትዮጵያን ነው ክፉም ደጉም እየተደበላለቀ ስለሆነ ነገር ግን በእናንተ ቋት ሆኖ ታግሎ ህዝብን ነፃ ሊደረግ አይቻልም፣ አይችልም። ምቀኞች ምቀኞች ናቸው። ስለ ጎንደር ኢትዮጵያውያን ይመስክር፣ ስለ ጎንደር ኢትዮጵያውያኖች ይመስክሩ፣ ይናገሩ። ሞራል አላቸው፣ የመናገር ሞራል አላቸው። ነገርኳችሁ፣ ምሳሌ የማደርግላችሁ የጋሞን አባቶች ነው። ምሳሌ የማደርግላችሁ የወሎ ጤነኛ ይናገር፣ ስለ ጎንደር ሄዶ የሚያውቀው የሚያየው ይናገር። ለሆዳምነት አይደለም የሚሄዱት፣ ለሆድ አይደለም። ወንድሞቻቸው ጋር ያለው ድንበሩ ምን ማድረግ አለብን ብለው የሚያስቡ ናቸው። ስለ ወልቃይ ስለ ራያ ምን እንመካከር ብለው የሚያስቡ ናቸው። እንደናንተ በግ ይዞ ይሄዳል እንዴ? በግ ይዛችሁ ሄዳችሁ ጎንደርን ለማታለል አሁን እናንተ ብሎ አታላይ እንደናንተ ያለ በግ ይዞ ይሄዳል ጎንደር ጠፍቶ ነው? በግ ጎንደር ጠፍቶ ነው? የጎቤ ቤተሰብ ለእናንተ አስር በግ ማሽ አሸክሞ መላክ አይችልም? እናንተ አንድ በግ ይዛችሁ ወይ የምትሉት እዛ ሄዳችሁ እናውቃለን ምን አይነት ፖለቲካ ሰርታችሁ በወንድሞቻችን ላይ ግድያ ለማምጣት እንደምትሄዱ። ምክንያቱም እናንተን በስም የበለጣችሁ፣ እናንተን በአስተሳሰብ የበለጣችሁ መብላት ነው የምትፈልጉት። ከታች ከታች ማጨድ ማለት ነው። ለማያውቃችሁ ተናገሩ። እናቃችኋለን፣ ተዋውቀናል። እድሜ ለሰኔ 15 ሰኔ 15 ያስተማረን እጅግ ብዙ ነገር አስተምሮናል። ለማያውቃችሁ ታጠኑ። ስለዚህ አፋችሁን አትክፈቱ፣ ከጎንደር ላይ ውረዱ ለማለት ነው። እመጣለሁ፣ እመለሳለሁ፣ እመለሳለሁ። አትንኩ፣ አልናከም፣ አልናገራችሁም። ከነካችሁ ግን አለቃችሁ። በቃ ትግል ልታገል አይደለም፣ እናንተ ጋር ነፃ ወጣለሁ ብዬ አይደለም። ነገር ግን ማህበረሰቤን እንድትነኩት ትንሽ እንኳን እንድትነኩት አልፈልግም። ምን ባደረገ? ደሙን ባዘራ? ለእናንተ ሆ ብሎ በጮኸል? ይሄ ነው ምላሹ? ምድረ ቶርቶራ። ለማንኛውም ይሄን ለማለት ነው። ወዳችኋለሁ ተመልካቾቼ፣ ወዳችኋለሁ። ኢትዮጵያችን ለዘላለም ትኑር። በጊዜው ሄዱ ዳዊት የምናደረጉ መሰለ በጊዜው ሄዱ። እዛ እንግዲህ ሀብቱን የምናውቀው ጉዳይ ነው። ማንንም እርዱኝ የማይል ለሀገሩ ለእምነቱ ብሎም ለአማራ ሕዝብ ብሎም ለኢትዮጵያ ሕዝብ የምታውቁት ነው። በኢሳት የተናገረውን ጎቤ መልኬ የተናገረውን ያ እንዳለ ሆኖ ህይወቱ አለፈ። ለማንንም ለምኖ አይደለም፣ ገንዘብ እርዱኝ ብሎም የሚያውቅ ሰው አይደለም፣ ባለ ሀብት ነው። ለሱ ቤተሰቦች እርዳታ ብለው ከባህር ዳር በግ ሰብስበው ሄዱ፣ በጊዜ እየገተቱ ሄዱ። ይቺ ምንድናት? ፖለቲካ ጨዋታ ናት። መብላት የሚፈልጉት ሰው አለ ጎንደር ውስጥ። ከንቲባውን አናሰራ ያሉ ሰዎች አሉ። የኛው ጨምላቃዎች ማለት ነው። እዛው ጎንደር ተወልደው
ይሄ የገዳዩ ቡድን ጋር አብሮ የሚጫፈሩ አሉ። እነሱ ማለት ነው። እነሱ ናቸው ዳዊት እንደዛ ያደረጉ ያሉት። እናቃቸዋለን ለማያ